ጤና ይስጥልኝ። ከድሬቲዮብ ሺወንዙ መላኩ ነኝ። ኢትዮጵያና ግብጽ በአባይ ወንዝ ጉዳይ ላይ በየአመቱ በመሪዎች ደረጃ ተገናኝተው ውይይት ለማድረግ ተስማሙ። በትናንትና ሁለት በባልደረባችን ኤልያስ መሰረት እንደተገለጸው በወንዙ ጉዳይ ላይ እስካሁን ይደረግ የነበረው ውይይት ወደ መሪዎች ደረጃ ከፍ እንዲል ሁለቱ ሀገራት ተስማምተዋል። ለስራ ጉብኝት አዲስ አበባ የሚገኙት የግብጹ ፕሬዝዳንት አልሲሲ በትናንትና ሁለት በካርቱም የተደረሰው ስምምነት በትክክለኛው ጎዳና ላይ ለመሆናችን አስረጅ ነው። አሁን ካለው የሚኒስትሮች ኮሚቴ በተጨማሪ ሌላ አንድ ኮሚቴ ለማቋቋም ተስማምተናል ብለዋል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በበኩላቸው በመሪዎች ደረጃ በአባይ ወንዝ ላይ የሚመክር ጉባኤ በየአመቱ በአዲስ አበባና በካይሮ ለማካሄድ ስምምነት ላይ መደረሱን ገልጸዋል። ይህ በእንዲህ እንዳለ በአባይ ግድብ አጠቃቀም ዙሪያ ላይ ኢትዮጵያ፣ ሱዳንና ግብጽ ያደረጉትን የሶስትዮሽ ስምምነት ሙስሊም ብራዘርሁድ በይፋ ተቃውሞታል። የሙስሊም ብራዘርሁድ ቃል አቀባይ መሐመድ ሙንታሲር ይህ ስምምነት በግብጽ ህዝብ ላይ የተፈጸመ ክህደት ነው ብለውታል። ኢትዮጵያውያኖች በአባይ ዙሪያ ስለ ደህንነቱ ማረጋገጫም ሆነ ማስተማመኛ ለኛ ሊነግሩን አይገባም፣ በአባይ ዙሪያ ድርድር አያስፈልግም ያሉት ሙንታሲር ፕሬዝዳንት አልሲሲን ከሃዲ ብለዋቸዋል።